ባናላቅስ እንኳን ባናለቅስም እንኳን ምን ያሳልቀናል በእናቶች ድንኳን? አረቀስ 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 ገመና ዋይውጣ እንችለው ይመስል እግዚአብሔርናውጣ እንጂ ታውቀው የለ በቂ ስለት እንጂ በቂ ሰበብ የለ። የዘመነ በአፍሪካ መሬት ላይ ክስተት ያሉት ሁሉ ክፍተት የሆነ ርሱ መርከብ አናት ላይ የሚኖር ባንዲራ መኖሩ እንዲወሳ ንፋስን ያስሳል እርሱ እንዲውለበለብ መርከብ ይረሳ ውሃ ላይ እያሉ ለመውለብለብ ብቻ ንፋስን መለመን ንፋስን ማባበል መጣራት ማዕበል ውሃ ላይ ያለ ነፍስ አይጠይቅም ንፋስ ለመታየት ብሎ መታየት ይመጣል ከመኖር ቀጥሎ ይልቅ አላማህ እንዲታይ ባለም ተረጋግቶ የኔና አንተን ጀልባ ማጋጠምን ያዝ መጋጠሙን ትቶ ያኔ ጻማ ቢሆን ቀኑ አብረን እስከሆነ ንፋስ ቢንቀለቀል ያመንከውን ሰንደቅ እንኳን ጀልባዬ ላይ ጀርባዬም ላይ ስቀል ገጠመነው መርከብ ቢታገል ማዕበል አንጋደደን እንጂ ገደለን አንበል ዳሩ እኔና አንተ የባህር ላይ ሞቱን አንድ ላይ ተላልፈን ምነው በየብሱ ላይ መቅዘፊያው ተረፈን የመከራ ጊዜ እንዳላዋደደን ከውሃው ላይ ቆመን እመሬት ስንደርስ ምን አንገዳገደን እንመካከር ዘንድ መከራ መነሻ እንከባበር ዘንድ ችግር እጅ መንሻ ሆኖ ብነገሩ ሁሌም ማግባባን ካሳ ጥርስ አምልጠን ቢላ ጥርስ ይገባን እንተራረድ ዘንድ እጃችን ቀለለው የገዳይን ትርክት ዕውቀት እያጀለው ተዋከብን ተዳከምን አያውቁ ታወቀና አይስሉት ሰላና ምራቅ መዋጫ እንኳን ጊዜ የታለና አረቀስ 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 ኋላ ለመቅበስበስ ግዜረን መቀስቀስ ለመቀበዝበዝ ግዜረን መቀስቀስ አረ ሰከን ሰከን በባከነ ሰዓት ደግሞ ለመባከን አረ ማሰብ መንቃት አሜን ሳይልቀብል አባቶች ምርቃት ቅዱስ ቅድስና ፍጹም ፍጽምና ከቶ የለምና ደግሞ አይኖርምና እንደው እንኳን ቢያንስ ባንቀደስ እንኳን ባንባርክ እንኳን ባናላቅስ እንኳን ባናለቅስም እንኳን ምን ያሳልቀናል በእናቶች ድንኳን? አረቀስ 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 ገመና ዋይውጣ እንችለው ይመስል እግዚአብሔርናውጣ Thank you.
ከጭካኔ ልኩ አጥብቆ ቢጠማን እንደ ስማዚያ ማልል ለእርግማን የመጥፋት የመክፋት ለምዶብን ታሪኩ ደም ግባት ጠፍቶብን ደም ግባት ሆነ የመሰልጣን መልኩ እንጂ ታውቀው የለ በቂ ስለት እንጂ በቂ ሰበብ የለ እንጂ ታውቀው የለ ምን ቢለንም ቃሉ ዓለም ትጠፋለች ትጠፋለች ዓለም በትዕቢት ነው እንጂ በትንቢት አይደለም ትንቢት የሚያስቀይር ትትና ስላጣን ሀገራችን ሁሉ እንዳይጠም አድርጎ ነገራችን ቀጣ መኖር ኋላ ቀረ ሞት እየዘመነ በአፍሪካ ሰማይ ስር ክስተት ያሉት ሁሉ ክፍተት እየሆነ ክስተትና ክፍተት መለየት ካቃተው ህዝብ ይሉት ፍጡር ራሱን ይመርምር ቢያንስ ለሁለቱም እንዳይሆን ደንገጦር ክስተትና ክፍተት መለየት ካቃተው ህዝብ ይሉት ፍጡር ራሱን ይመርምር ቢያንስ ለሁለቱም እንዳይሆን ደንገጦር እንደ ሰው ሳንስቅ እንባችን የማይቆም ሞቱን የሚያፈጥነው መርከብ እየረሱ ንፋስ ሚለምኑ ሰንደቆች መብዛት ነው ረቀስ የጠቆረ ሰማይ ስር ነኝ ምን ይሉታል የኔን ነገር ለማይፈታ ገድልሽ ለማይሳካ ቅዠትሽ ስስድሜን ስንጥር ቀኔን የቁርጥ ቀን ቁርጥ አለሜን ሳልሰስት ሳልመጠመጥ የምሰዋ የምገብር የጠቆረ ሰማይ ስር ነኝ ምን ይሉታል ምን ይሉኛል ምን እናለው ምን ታያለሽ በማይከስም ውብ ገላሽ ላይ ብቅ ብዬ ስረግፍልሽ እሺ ጣይቱስ ትገብር እሺ ተገይቱስ ትሸበር በወንዶች መሃል ትደንፋ ለአገር ፍቅር ለአገር ክብር አድዋ ላይ ሺ ትፎክር ስስገላቸው ሳይለኩስ ሳይታኩስ ሳይዳበስ ሳይታሰስ ፈገግታቸው ሳይደነቅ ሳይሞገስ በጥቅሻ የደከመ ህመማቸው ሳይታደስ ሳይመለስ እዛ ማት ውስጥ የረገፉ የከሸፉ ሳይነሱ የተደፉ ህልማቸው እንደታለመ ነጋቸው እንደታመመ ቀናቸው እንደጠመመ በረሃ ውስጥ የታፈኑ ሰውነት ባልገባው ሀገር የማይደርስ አማኝ ላመኑ ሚሊዮን ለቆጠራቸው ሚሊዮን ለዘገባቸው ሚሊዮን ለዘነጋቸው እኛ ስም የለሽ ኮረዶች እኔን ከነሱ ምን ለየኝ በውድቅት ለሊት ብቻዬን መልስ የለሽ ጥቁር ሰማይ ስር እንባዬን ሳፈስ የምገኝ ሰማዩ የጠቋቆረው ሀገሬ መሬት ላይ ብቻ ጥንቁር እንባ የሚያነበው የሴት መሆን ቀላል እጣ ሴትነት ያሳሰበው በውድቅት ለሊት ብቻዬን የሚያዝንልኝ የማወራው የጠቆረ ሰማይ ስር ነኝ አሁን የደበዘዘች ጨረቃዋ ቀለም ያጡት ኮከቦቹ ቀንቀን ደሞ ለስለስ ብለው የሚበሩት ልቆፎቹ ሰማዩ ያባበላቸው ከዋክብቱ የሳቁላቸው ተፈጥሮ የሞሸራቸው ተፈጥሮ ያስዋባቸው ግን ምን ይሉ ይሆን እኔን ቢያዩ እንዲስሆን እሷን ቢያዩ እንዲያስተውን ስትበደል ስትለምን በሴትም ባስተማጽን ሰማይ ላይ ያፈጠጡ አይኖቼ ሰማይ ስል ሰማይ ሳይ ወፎቹ ሰማይ አሰሱ የጥጋቱ ጥግ ደረሱ አብረው በሩ አብረው ጠፉ ከተፈጥሮ እቅፎ ነው ከፍጥሯን ሁሉ አልጋ ያንጀት አንጀታቸው ተወጋ የሆነውም የሆነ ያልሆነውም የሆነ ጸጥ ያለው ጸጥታ ነጋ ያላንዳች አሻራ ኖሩ ያለ ትናንት ያለ ዛሬ ቀናቸውን አደመቁ በጸጥታ ተጣበቁ ይኸውኔ ሁሉ ነገሬ በትናንት ሁሉ ነገሬ በነገ የተሰራ የተቦካ የተገፋ የተነካ በትናንትም ባ የኖረ በትናንትም ባ ያማረ በትናንት የተቀመረ በትናንት የተሰበረ ቂማናቱ ላይ የወጣ ቂም ልቡን የሰወረበት ጦር መሳብ ጦር ማንሳት ብቻ መልስ ሆኖ ለቀለለለት የግፎት መድስጦኚ በጥቁርም ባስጫውት የጠቆረ ሰማይ ስር ነኝ Thank you.
ማለት ግን ምንድነው? እውነት ግን ሀገር ማለት ግን ምንድነው? በሴት አካላቴ ሁሉ ቢንሰራፋብኝ ውጥንቃሉ የተበተነ ጭንቅላቴን ምሻል ሲመስለኝ ማባለሉ ሁሉ ነገር ተውና ጠይቃለሁ። እውነት ግን ሀገር ማለት ግን ምንድነው? አው እሱ ባለሱሱ ባለልብሱ ልብ የሌለው ሱ የቀረው ሱ ምትል ፊደልን ማብዛት መኳኳል ያማረው ምን ያምረዋል አድርጎቷል ሱሱ የሱ ሱሱ የተሞሸረች ከመንፈሱ ጠብታን ባይ መሃል ፈገግታን የሚለግሰኝ የጠቆረ ለቴ መሃል የፈካ ብርሃን የሚመስለኝ የናፈቀኝ የሚያፈቅረኝ አሁን ደሞ አሁን አሁን ደሞ አክሱም አሁን አክሱም ያድነናል ያልነው ታሪክ ያኖራል ያልነው ገድል ሱን ወረሰ ሱን ቀመሰ አክም የሚል ትዛዝ ይዞ አክስም የሚል ፈሊጥ መዞ አከሰመኝ አደከመኝ የጠቆረ ሰማይ ስር ነኝ በሚል ፈሊጥ ማር በከንፈራ ዋህጄ ማር ወለላ ሳምሬ በሩ ግድማ ሰርግጄ መልስትሻ እሱም ይለም ከነሱሱ በየጥጉ ሲደግሱ እየገባ በየሰርጡ ሲወሸቁ እየባባ ሀገሪን ከነስሜቴ ሀገሪን ከነቁጭቴ እንደመስከረም አበባ ይዟት ጠፋ ይዟት ገባ ያቺ ባለ ቀሚሷ ያቺ ባለ አረንጓዴዋ ያቺ ባለ ቀይ ቀለሟ ያቺ ፀሐይ ምስል ያቺ ዘመን ገድል እኔን መሳይ እኔን ፈልፍል ታሪክ ስመዝቀኔን ስገል እሺ ሴትነት ግን ምንድነው ሴት መሆን ማለት ግን ምንድነው ለጋሽነት አፍቃሪነት አክባሪነት የተገፋች የተከፋች በየጥሻው እንደወራጅ የተደፋች የፈጣሪ ልዩ መቅደስ የሚል ካባ የታቀፈች በድቅድቅ ዘሊት ብቻዋን የተከዘች ያለቀሰች የተጎዳች የታፈነች ሴትነት ግን ምንድነው? እረ ሀገር ግን ማለት ምንድነው? የቆምኩበት መልሱ ከስሞ ጥያቄ ገደል ገብቷል መልሴ የታል ሀገር የታል ፍቅር የታል ፍትህ የታል ከግራ መጋባት በቀር መልስም ይሆን ስንኛጣው ቃላት አጣው የጠቆረ ሰማይ ስር ነኝ አመሰግናለሁ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን እናመሰግናለን አንዳፍታ ሚዲያ